አሁን ከዚህ ቀጥሎ የታዳሚያን አስተያየት መጽሐፉን አንብበው በመጽሐፉ ላይ አስተያየት የሚሰጡ ሰዎችን የምንሰማበት ጊዜ ነው በጥቂቱ ለአምስት ሰዎች ያክል ካሉ እድሉ እንሰጣለን በዚህ መነጋገሪያው ጋር መተን አስተያየታችንን እንሰጣለን የሚሰጠው ለእያንዳንዱ ሰው ሶስት ደቂቃ ነው ሶስቷን ደቂቃ በአግባብ ተጠቅሞ ለሚቀጥለው ተናጋሪ እድሉን መስጠት አስፈላጊ ነው ስለዚህ እጃችሁን ታሳዩኛላችሁ ከዛ በኋላ በቅደም ተከተል መሰረት በቁጥራችሁ መሰረት ወደዚህ እየመጣችሁ በመጽሐፉ ላይ በገምጋሚው ላይ ያላችሁን አስተያየት ትሰጣላችሁ ማለት ነው የመጀመሪያው ጥያቄ መጽሐፉን ሳንብ አብቤ ስጨርስ ያልኩት ያው መሪዎች ነበሩ ነው ነው ከመጽሐፉ ያየሁት እኔም ከተወለድኩ ጊዜ ጀምሬ እስካሁን ያየሁት ገዢዎች ናቸው እንጂ መሪዎች አሉ ነው የጠቀስካቸው መጽሐፍ ውስጥ ያሉት ሰዎች መሪዎች የሚባሉ ናቸው እና እነዚህ መሪዎች ያልሆኑትን ነው እንድንተካ የተፈለገው በጣም ያስደነግጠኝ እሱ ነው። ነው መቼ በተገላገልናቸው ምንላቸውን ገዢዎችን አንተ እንዴት መተካት እንዳለባቸው በዚህ መጽሐፍ ተተኪነትን ታበረታታለ እና ምነው አይበቃንም ወይ እስካሁን የነበሩትስ አሁንስ ያለው አሁን ያለውን መሪ ጨምሮ ማለት ነው እና መሪ መሪ ብዬኔ ስለማልቀበለው መሪዎች አይደሉም እና የተተኪ ችግር የለብንም ለማለት ነው በደንብ ነው የተኳቸው እንዲሁም አንዳንዶቹ በጥፍ ነው የሚተኳቸው ስናይ ሲመጡ ቀድሞ ከነበረው እያጠፉልን ይመጣሉ ረ ይሄስ ይህስ ብቻ ከዚህ ገላግለን ስንል የሚመጣው ደግሞ ያንን የሚያስልቆ ነው ያአሁኑም ያው እንደዛው ስለዚህ የተተኪ ችግር የለብንም ከዚህ የተነሳ ፈለግ ራሱ ፈለጉን ያገኛ አይመስለኝም ፈለጉን ስቷል መጽሐፉ ብዬ አስባለሁ ሌላው ደግሞ መጽሐፉ መፈክር ይመስላል ነው ትላለ አለብን ትላለ ያስፈልጋል ትላለ በቃ በጣም የመፈክር ጋጋታ በጣም ወሮታል መጽሐፉን አንዱ እነዚህ አይቻለው ዶክተር ላይ መጀመሪያ መግቢያው ላይ ፀሐፊው ያለውን ማቅረብ ነው ኔ ስራ ብለውናል እና እንዲህ ቢሆን አልልም እንዲህ ቢሆን አልልም ብለው ትናሉ እና ደንግጭ ያለው እንዲህ ቢሆን እንዲሉ ነው የመጣሁት እርስም የተጋበዙት አንዱ እንዲህ ቢሆን ማለት ሌላም ማታያይ ሊፈጥሩልን ነው እንጂማ ማ ጻፊው ያለው ማቅረብ ማ መጽሐፉ በቂ ነው ያው መጽሐፉ አለልን ስለዚህ ለምን እንደዛ ቀነበቡት በቃ አጭሩ መሪ ሳይኖረን ተተኪ ማፍራት አንችልም ለማለት ነው ስሜት አድሰ ባላለኝ በማቀርባቸው ጥያቄዎች ተሳስቼ ብገኝ ተሳስቼ ነበር ማለቴ የማይቀር ነው የቀደሙት ቁመታቸው ከፍ ያለ ነበር እኔና ዳዊት ስንከታተል አጠሪያል መተካካት ይፈጸምን ይመስለኛል አመስግኜ መጀመር ፈልጋለሁኝ በተለይም ይሄ ተቋም በመሪነት ጉዳይ ላይ የሚጠቅሙ ሰዎች የሚጠቅም መጽሐፍ እንደጻፉልን አስባለሁ ዶክተር ተክስተ ተክሉ አንደኛው ነው በመሪነት ላይ መጽሐፍ ጽፎልናል ዶክተር ተስፋ ያቆብም እንደዚሁ በዚህ ላይ አስተምሯል እንደገና መጽሐፍ ጽፎልናል ይሄ ትልቅ በረከት ነውና ተቋሙን አከብራለሁኝ ዳንኤል ደምሴን በጣም አመሰግናለሁኝ በዝግጅት እይታዬ ውስጥ ላነሳ የፈለግኳቸውን የግርድፍ እይታ አራት ነጥቦችን ብቻ አንስቼ ወደ ቦታዬ እመልሳለሁ አንደኛው ምስጋናዬ ነው በዚህ መጽሐፍ ላይ ዶክተር ተስፋ ያዕቆብ ዋቢ መጽሐፍቶችን በሚመለከት ብዙ መጽሐፍቶችን ሳይ የምዕራባውያኑ በእንግሊዝኛ የተጻፉ መጽሐፍት ያጠቁታል በአብዛኛው እና ዳንኤል ግን አንድ ያህል የአማርኛ መጽሐፍትን ተጠቅመል ርዕሶቹን አይቻቸዋለኝ የሚያስኬዱ ናቸው ወደ 21 የሚጠጉ የእንግሊዝኛ መጽሐፍትን ና አውዳዊ ለማድረግ ይሄ ትልቅ ያመቻቻል እና በዚህ አመሰግናለሁ ሌላ ግን ሁለተኛ ነጥቤ አለም የምትሄድበትን አካሄድ እኛም ማምነን የተቀበልን ይመስለኛል ሴኪላሪዝም ይሄ አለማዊነት በዓለማዊ የትምህርት አሰጣጥ ውስጥ ክርስቶስ ኃጢአት እግዚአብሔር የሚሉ ነገሮች በአጠቃላይ ይወገዳሉ መንፈሳዊ ነገሮች አስፈላጊ አይደሉም የሚል እይታ ዓለም አላት በትምህርት ስርዓቷ ውስጥ ከዚህ ትንሳ ፎርሻለች ፎርሻለች ይሄ የመፎረሽ ገጽታ በዚህም መጽሐፍ ውስጥ ታይቶ ቢሆነስ ብዬ ለዳንኤል አነሳለታለውኝ መሪነትን አንስተን ኢየሱስን አጉልተን ካላወጣን በመጽሐፋችን ውስጥ ፌል ያደረግን ይመስለኛል ስለ አፍሪካ ስለ አውሮፓ ስላልሰለጠነ ስለሰለጠነ ህዝብ አንስተን መሪ እንዲሆን የምንፈልገው ሰው ያ ሰው ደንካራና ኃጢአተኛ መሆኑን ልኩን እንዲያቅ የሚያሳይ አቅጣጫን ሳንፈጥር ተተኪ መፈለግ ፍቃደኝነትን የሚማር ልብ ያለውን ራስን መስጠት የሚሉትን ነገር ለማሰብ ይህን እውነት ገልጦ ማሳየት ያስፈልግ ነበር ያ ጉድለት በዚህ መጽሐፍ ውስጥ ተሸፍኖ ቢሆን እንደ አንድ ክርስቲያን ጸሐፊም ኃላፊነት እንዳለበት ሰው ይመለከተል ብዬ አስብ ኖሮ ከሆነ አንተው ራስ በኋላ ላይ ትነግረኛለ ብዬ አምናለሁኝ እንደ ሶስተኛ ጥያቄ የማነሳው የአፍሪካ መሪዎችን ተሞክሮ ሰፊ ሽፋን እንደሰጠበት ተስፋ ረጋለኝ በዛ ውስጥ ይሄ የሰለጠነው አለም ብለን ምንለው የምዕራቡ አለም ብለን የምንለው በዛ ያሉ መሪዎችና አመራራቸው በአፍሪካ መሪዎች ላይ ለመጫጫትና ግራ ለመጋባት ምክንያት ሆኗል ብያ አምናለሁ። እና ያ ግራ መጋባት ለአፍሪካውያን መሪዎች ምክንያት ስለሆነ ኖ ሞር የምንልበት አቅጣጫ ወይም በቃችሁ የሚል አይነት አካሄድ በስራ ውስጥ ማሳየት ብንችል የመሪነትን ችግር ልንፈታው እንችል የሆነው ወይ የመጨረሻው ነጥቤ የመንፈሳዊ መሪዎች ውድቀት ለኢትዮጵያ ላለው ወቅታዊ የውድቀት አቅጣጫ አስተዋጽኦ እንዳለው ወንድሜ ዳንኤል ደምሴ ታስብበት ወይ ዶክተር ተስፋ ያዕቆብም ይህን ነገር ያስቡበታል የሚል ጥያቄ ነው እግዚአብሔር ስትልኝ እሺ አስተያየት የሰጠውንን ሁሉ እናመሰግናለን ከዚህ በመቀጠል በተነሱት ሀሳቦች ላይ ሀሳባቸውን ይሰጡናል ማስቀድመን ደራሲው ከዛም በኋላ ገምጋሚ አስተያየታቸውን ይሰጡናል እንዴት ዋላችሁ ስለመጣችሁ በጣም አመሰግናለሁ ደግሞ ህንጸትም ይሄንን እድል ስለሰጠኝ እንዲሁም ገምጋሚውንም አወያዩንም ማመስገን ፈልጋለሁ መጽሐፉን ደግሞ ያው አንብባችሁ ገንቢ አስተያየት የሰጣችሁትንም ከዚህ በኋላ መሰጡትንም ሰዎች ማመስገን ፈልጋለሁ ያው ቀጥታ ወደ ጥያቄዎቹ ልለፍ መጽሐፉ ያው ታምራት አንዳንድ ጥያቄዎች አንስቷል በተለይ ከገጽ አንስቶ እስከ ውስጥ ድረስ ያነሳቸው ጥያቄዎች አሉ ገጹ ያው አንተ እንዳነሳው ነው የኔም ሀሳብ መሪ ወደ ብርሃን የሚያወጣ ነው የሚለውን ሀሳብ ያሳያል የሚል ነገር ነው እና ከጾታ አንጻር ያነሳው ነገር ስዕሉን በመረጥኩ ጊዜ አንዳንድ ሰዎች አንስተው ነበረ ዝም ብዬ ሄድኩበት እንዲሁ ዝም ሄድኩት ማለት ያኛውንም በረግ ሌላ ጥያቄ አለው የሚል ነገር ስላለ የኔ ዋናው ሀሳብ እሱ አይደለም በሚል ነገር ነው እንትን ያልኩት ያ ወንድና ሴት መሆናቸው መሪ ለሁሉም ነው ሁሉንም ፆታ ያመለክታል የሚለውን ሀሳብ ለማሳየት ነው ልጆች መሆናቸው ደግሞ የመሪ ሀላፊነት ምን ከባድ እንደሆነ ትልቅ እንደሆነ ለማሳየት ከጠቀመ ብዬ ነው ያንን ነገር ያስቀመጥኩትኝ አስተያየቱን ተቀብየዋለሁ የግዝ ቁጥርን በተመለከተ አዎ ለማስተማር ነው እንዳልከው ምክንያቱም የራሳችን ቁጥር ነው ያለን ሌሎች መጽሐፎች ላይ አንመለከትም ይ የአረቡን ቁጥር ነው የምናየው የአረቡም የግዙም አንድ ላይ እንዲሆን ያደረኩትበት ምክንያት ምንድን ነው ሰዎች እንዲማሩ ነው 18 ማለት ይሄ ነው የሚለውን እዛው መረዳት አንድ ማለት ነው የሚለውን እዛ መረዳት ይቻላል እና የራሴን አስተዋጽኦ ከማድረግ አንጻር ነው ይህንን ነገር ያደረግኩትኝ ሆን ብዬን ያደረግኩት ሌሎቹ መጽሐፎች ላይም እንደዚሁ ነው ይሄ ነገር ቀጥሎ ነው ያለው ወደፊትም በዚህ አይነት መንገድ ነው የሚሄደው ይህንን ከዚህ አንጻር እናየዋለን ማለት ነው የትኛው መሪነት ነው እየተተካን አደለ ወይ እዚህ የመጣ ነው ሌሎችንም ያነሳቸው አየር መንገድን የሚመስል ሌሎችንም ድርጅቶች አንስታ ያነሳው ሀሳብ አለ ሁ እየተተካን የመጣ ነው መጽሐፉም ይህንን ነው የሚናገረው ተተኪነት በተፈጥሮ ያለ ነገር ነው ዙሪያችሁን ስትመለከቱ ማንኛውም ነገር እንዲሁኛ ተካነውም አልተካነውም ይመጣል እኔ ፈለግኩም አልፈለግኩም ማርጀት አይቀርም ልጆቼ ወደ ከፍ ወደ አለ ዕድሜ መምጣታቸው አይቀርም የምናያቸው እጽዋት በሌላ እጽዋት መተካታቸው አይቀርም ተፈጥሮ በሌላ መተካቱ አይቀርም ይህን የማይቀረውን ነገር ለምንድነው ችላ የምንለው ነው የመጽሐፉ ውግት ሰዎች በተለያየ መንገድ ወደ ስምንት የሚሆኑ ወደ መሪነት መምጫ መንገዶች የሚሉ ስምንት የሆኑ መንገዶችን አስቀምጫለሁ መሪዎች እንዴት ነው ወደ አመራር የሚመጡት የሚለውን ነገር የራሴ ምልከታ ማለት ነው ያው ከጥግ እስከ መጽሐፉን በደንብ ገጽ በገጽ እና ምዕራፍ በምዕራፍ ይዘን ስንሄድ ሀሳቡን በደንብ እናገኘዋለን ብዬ ያስባለሁ እና ልክ ነው ተካ ሌላ ይተካል ግን ምን አይነት ሰው ነው መተካት ያለብን ሁሉ ጊዜ እንደዚህ ሆኖ መቀጠል ያለብን ማሰብ የለብንም ወይ አሁን ሁለተኛው ጠያቂም እንደተናገረው ማለት ነው ወደዛ መለሳል በስነ ስርዓቱ ማድረግ የለብንም ወይ ትልቁ የአገሪቱ ቁልፍ የቤተ ክርስቲያንም የቤተ እምነትም የቤተሰብም የማህበርም የሰፈርም የአካባቢም እንደ ሀገርም ደግሞ ከፍ ብለን እንደ ስንመለከትም የአገርም ትልቁ ችግር ከሚወስኑ ፋክተሮች መካከል መሪነት ትልቁን ድርሻ ነው የሚይዘ እና ይህን ትልቅ ድርሻ የሚይዘውን ነገር እንዲሁ ዝም ብለን ወይ የምናደርገው ዝም ብለን መሄድ ያለብን ወይ ለምንድን ነው የማናስበው አንዱ የመጽሐፉ ሙግት ይሄ ነው ሌላው ደግሞ ዋናው የመጽሐፉ ሙግት በደንብ አይታችሁት ከሆነ ወጣቶች ወደ አመራር መምጣት አለባቸው ተተኪ ወጣት ማፍራት ነው የሚለው በውስጥ ገጽ እንዲውም ወጣቶች ላይ መስራት አለብን አንድ ሰው ሚኒስተር ለመሆን የሆነ ዕድሜ ላይ ግዴታ መድረስ አለበት ወይ በሀያዎቹ አጋማሽ በሀያዎቹ መጨረሻ የሆኑ ሰዎች ሚኒስቴር መሆን አይችልም ወይ ካበቃ ናቸው የሚያስፈልገውን ነገር ካሳየ ናቸው ቅድም እንደተባለው ከኛ የባሱ አድርገን እንዴት ማብቃት ምናምን አይደለም እና እንስራው ነው ስራውን እንስራው ነው ያ አሁን ያነሳቸውን ሀሳቦች ይጠቅላላን የሽር ትክክልም ነው ያለ ነገር ነው ግን ዝም ብሎ ለምን ይቀጥላል የራሳችንን ስራ ለምን አንሰራም ስትራቴጂ ይነደፋል የተለያዩ ፕሮግራሞች ይወጣሉ ግን ምን አይነት ፕሮግራም ነው የሚወጣው እነዛ ፕሮግራሞች ለትውልድ መፍትሄ መሆን የለባቸውም ወይ የአመራር ጥያቄን መመለስ የለባቸውም ወይ ምን አይነት ስትራቴጂዎች ናቸው ምን አይነት ግቦች ናቸው የምናወጣቸው ምን አይነት እቅዶች ናቸው የምናወጣቸው ይሄ መጽሐፍ እንግዲህ ሌላ ነገር ውስጥ አይገባም ከመጀመሪያ እስከመጨረሻ ይዞ የሚሄደው ተተኪ መሪ ማፍራትን ብቻ ነው የሚያተኩረው ስለዚህ በዛች መስመር ነው እየተጓዝኩ ያለሁት ተተኪ መሪ ከማፍራት አንጻር እንደው ዝም ብሎ ይምጣ የኛ ጀሌ የሆነ የኛን አስተሳሰብ የኛን አመለካከት የሚቀበል ለፖለቲካችን ታማኝ የሆነ ለአስተሳሰባችን ታማኝ የሆነ ሰው ብቻ ዝም ብሎ ይምጣ የእኛን ሰው የጎረቤታችን ሰው ዘመዳችን እናስቀምጥ ወይስ ደግሞ ትክክለኛ በሆነ መንገድ ትክክለኛ እኔ መጽሐፍ ውስጥ የጠቀስኩትን ነገር በቅንፍ ውስጥ በትምህርተ ስልታስቀምጡ ትችላላችሁ አውዳዊ ላይሆን ስለሚችል ማለት ነው እኔ የታየን ትክክለኛ መንገድ ቢመረጥ ቢካሄድ ብዬ ያሰብኩትን መንገድ እኔ ፎሮ አዳርግ ያለሁ የገባኘን ማለት ነው የምችለውን የገባኝን የደረስኩበትን ነገር እዚ ጋር አቅርብ ስለዚህ ያንን ሀሳብ ነው እኔ ለመግለጥ ያሰብኩት እንጂ ያሉት ነገሮችማ እንዳሉ ናቸው እንዲሁ ጠቅልል አድርጌ ነው እየመለስኩ ያለሁት ምናልባት ጠለቅ ያሉ ሀሳቦችን አንዳንድ ጊዜ ያው ቁጭ ብለን መነጋገር የምንችላቸው ሊሆኑ ስለሚችሉ ነው ቅንነት የሚለውን ሀሳብ ብትጨምር የሚለው ነገር ልክ ያው አንዱ የቅንነትም ጉድለት እኮ ነው እነዚህን ሁሉ ነገሮች ያመጣው በቅንነት እኔ ወንድሜ እንዲመራ እሱን በቅንነት ለወንድሜ ለሰው መሪነት ለሰው መኖር ነው አደለ ለሰው ለወንድሜ ስኖር ለእህቴ ስኖር ነው እህቴና ወንድሜን የሆነ ቦታ ማሻገር የምችለው ስለ ደግሞ ጥሩ ያልሆነ አስተሳሰብ ካለኝ ያ ነገር ነው እንቅፋት የሚፈጥርብኝ ማለት ነው እና በዚህ አይነት መንገድ ታምራት አስተያየትህን እቀበላለው እና በዚህ አይነት መንገድ ብታየው ብዬ ነው ምለው ወደ አሳሚ ሀሳብ በምመጣበት ጊዜ የገዳ ስርዓትንም አንስቷል በቤተ ክህነትም ያለውን ስርዓት አንስቷል በእነዚህ ስርዓቶች ውስጥ ደግሞ መተካካት አለ እና ወደ ዘመናዊው ስንመጣ እነዚህ ነገሮች አልጣልናቸውም ወይ የሚል ሐሳብ ከሁለት ያጣ አልንሆንም ሞይ አይነት የሚል ነገር ይመስለኛል ተረድቸው ከሆነ በትክክል ማለት ነው ይህንን አታየውም ወይ አዎ እርግጥ ነው ያው እዛ ጋም ያለው የአመራር ስርዓት በደንብ መርመርም እንዳለበት ማሳሰቢያ በመስጠትም እንደ ግለሰብ ወደ ሌላ ስንጠጋ ወደ ሌላ ስናይ እኛ ያለውን መልካም ነገር እየጣለ ሄደናል ብዙ የራሳችን የሆኑ አገር በቀል የሆኑ ነገሮች አሉ እዚህ ውስጥ አንስቻቸዋለሁ የገዳ ሲስተምንም በተወሰነ መልኩ እንዲሁ ጥልቀት በሌለው መንገድ ቢሆንም አንስቸዋለው። ሌሎችንም ባህላዊ የአመራር ስርዓቶችንም አንስቻለሁ እዚ ጋር ማለት ብናያቸው እጃችን ላይ ብዙ የአመራር ስርዓቶች አሉ እና እነሱ ለምን አንጠቀምባቸውም ከእነሱ የምናገኘው ብዙ ነገር አለ የሚል ጥቆማ ነገር አስቀምጫለሁ ልክ ነው እንዳልከው ወደዛ እየሸሸን ያለ ነው እና ያው መጽሐፉም የንመለስ ጥሪ ነው እያደረገ ያለው ማለት ነው አርታይ ለምን አልኖረህም ቀላል የሆኑ ስህተቶች መጽሐፉ ላይ ታይተዋል የሚል ሀሳብ አለ ልክ ነው ያው አርታይ መኖር ነበረበት እኔ ማስቤ ነበር ለሚያርሙልኝ ሰዎች ለመስጠት ሙሉ ለሙሉ ውጭ ብሎ የሚሰራ ሰውን ፈልቄ ነበረ ግን ያው በተለያዩ ምክንያቶች ያንን ነገር ማድረግ አልቻልኩኝም እና በተቻለ መጠን በራሴም ስሰራ በቅርብ የሚያሉ ሰዎችን ምሳሰራ እንዲሁም ሌሎችም ሰዎች የሰጡኝን አስተያየቶችን እያካተትኩ ነው መጨረሻ ላይ ያው የሚያመልጥ ነገር ሁላ አይጠፋም ያመለጡ ብዙ ነገሮች አሉ ገጽ ሰባት ላይ ያነሳሃውን ከሶስት ዓመት ባልበለጠ ጊዜ የሚለውን በምን መለኪያ ነው የሚል ሐሳብ አንስተሃል ከባድ ጥያቄ ነው ከበድ የሚል ጥያቄ ነው እኔ ምንድን ነው እሱን ሳስብ ያሰብኩትኝ ለምሳሌ አንድ በሚኒስተር ማዕረግ ላይ ያለን ሰው ብንወስድ ያ ሰው ከተቀመጠበት ጊዜ ጀምሮ ያው የፖለቲካ አስተሳሰቡን ትታችሁት ማለት ነው ፒርሊ ስለመሪ የምናስብ ከሆነ ዚጋ ማለት ነው ያ ሰው አንድ ተተኪ መሪ ማፍራት ከፈለገ ያንን ሰው አብሮት እንዲውል እንዴት እንደሚወስን እንዴት እንደሚጨቃጨቅ እንዴት ስብሰባ እንደሚመራ እንዴት አድርጎ ውሳኔዎችን እንደሚወስን ምን አይነት ቻሌንጆች እንደሚገጥሙት ከዛ ያ ሰውን አብሮት አድርጎት እንዲያይ ማድረግ አለበት ብዬ ነው ማምነውኔ ሲወስን ሲናደድ ውሳኔ ሲወስን አንዳንድ ነገሮችን ሲያደርግ በየቀኑ ያሰው ከሱ ጋር ሆኖ ትሬን እንዲያደርግ ካደረገው ከዚህ ባነሰ ጊዜ ውስጥ መሪ ማውጣት ይቻላል ብዬ ነው የራሴን እይታ ነው እዚ ያስቀምጥኩት ያስቀምጥ ያየወት ምንም ሳይንቲፊክ የሆነ ነገር የለም ሪሰርችም ያደረግኩት ነገር የለም ግን በተከታታይ አንድ ሰው ላይ እንደዚህ ቢሰራ ከዚህ ባልበለጠ ጊዜ መስራት እኮ ይቻላል ጌታችን ኢየሱስ ክርስቶስ ሶስት ዓመት ከደቀ መዛሙርቱ ጋር አብሮ ሲቆይ አብረው ይውሉ አብረው ያድሩ ነበር ሲበላ ሲጠጣ ያዩ ነበር ሲፈውስ ያዩ ነበር ሲያስተምር ያዩ ነበረ እሱ ከሄደ በኋላ ምን አይነት ሰዎች እንደሆኑ ሁላችንም የምናውቀው ነው ያም አስተሳሰብ ውስጥ የነበረ ይህንን በምጽፍበት ጊዜ ማለት ነው የአስተሳሰብም የገዛኝ ይመስለኛል ከዚህ አንጻር ማየት የሚቻል ይመስለኛል ወደ ዳዊት በመጣበት ጊዜ መሪዎች ነበሩ ወይ እንዴት ነው መሪዎች ነበሩ እንዴ ወደ እናንተ ልመልሰው ጥያቄው መሪዎች ነበሩ ወይ ገዢዎች ናቸው እንጂ እንድንተካ የሚፈልገው እነዚህ ነው አይበቃንም ወይ የሚል ሀሳብ የተተኪ ችግር የለብንም የሚል ሀሳብ አንስቷል ቅድም ያነሳኋቸው ስምንት መንገዶች አሉ ሰዎች እንዴት ወደ መሪነት ይመጣሉ የሚለውን ቅድምም ደግሞ ያው ገምጋሚውም እንዳነበቡት እዛ ቦታ ላይ ያነሳሁት አንድ ሀሳብ አለና ልክነ የመሪነት ፅንሰ ሀሳብ ሳይገባቸው በመሪነት ወንበር ላይ የተቀመጡ ወንበሩ ከብዷቸው በጣም የሚሰቃዩ ብዙ ሰዎች አሉ ያለ በቃታቸው እዛ ቦታ ላይ የተቀመጡ ሳይበቁ የተቀመጡ ሰዎች እንዴት ተደርጎ እንደሚመራ ይሄ ጋር እንደሚቀመጥ ከዛ ቀጥሎ ምኑ እንደሚመጣ ግራ የገባቸው ሰዎች ግን ወንበሩን የሚፈልጉት ወይ በዘመድ ሊሆን ይችላል ወይ በፖለቲካ አስተሳሰብ ሊሆን ይችላል ወይ በሴራ በተንኮል ሊሆን ይችላል በሆነ መንገድ ብቻ በአጋጣሚ የሆነ የስልጣን ወንበር ላይ የተቀመጡ ሰዎች አሉ በሀገሪቱ ውስጥ ብዙ ነገሮች እንዲፈጠር ያደረጉም እንደነዚህ አይነት ሰዎች ናቸው ልክ ነው መሪዎችን እናፍራ ነው የዚህ መጽሐፍ ጥሪ አሁንም ቢሆን መሪዎችን እናፍራ እኔ ሙሉ ለሙሉ ገዢዎች ብቻ ናቸው ያሉት የሚል ሐሳብ የለኝም። እንደ ምሳሌ የምንጠቅሳቸው እሚበዙ ገዢዎች ስለደፈቋቸውና ስላፈኗቸው ትክክለኛ መሪዎች የሉም ወደ ማለት ድምዳሜ መድረስ አለብን ብዬ አላስብ ምክንያቱም በጣም የሚገርም ምሳሌነት ያላቸው ብዙ ሰዎች አሉ ምናልባት እናንተም በራሳቸው በዙሪያቸው ልታቆ ትችላላችሁ በተለያየ መንገድም እናያለን ልክ እንደሆነች እንደሻማ ይበራሉ የነዛ ሀይል ግን በጣም ብዙ ስለሆነ ተደፍቀው የሚቀሩ ብዙ መሪዎች አሉ እና ሙሉ ለሙሉ መሪዎች የሉም ገዢዎች ናቸው ያሉት በፖለቲካውም በሌላውም ዘርፍ ነው ምለው የሚል ሀሳብ የለኝ ግን ይበዛሉ ገዢ ሆኑት የአመራር ሳይንሱ የአመራር ጥበቡ የአመራሩ ትክክለኛ የአመራር ሴንሱ የሌላቸው ሰዎች አሉ ስለዚህ እነዚህንም ሰዎች ወደ መስመር እናስገባ ከኋላ የሚመጣውንም ጀነሬሽን ደግሞ ወደ መስመር እናስገባ ነው የዚህ መጽሐፍ ሀሳብ በዚህ ቢወሰድ ደስ ይለኛል ያው ፈለግ ራሱ ፈለጉን አቷል የሚለውንም በዚህ ውስጥ ጥሩ ነው መፈክር ይመስላል አዎ መፈክር ይመስላል አንዳንድ ቦታ ላይ አንዳንድ ጊዜ ጩኸቴንም ነው የምናገረው እንደዚህ ነው መሆን ያለበት ለምንድን ነው እንደዚህ የማይሆነው እንደዚህ ይደረግ ይሄ ነው መሆን ያለበት ብዬ የራሴን መልከታ ስነሳ ማንስቻለሁ አንደኛ መልከታዬን ነው በተለያዩ የማህበራዊ ግንኙነቶች ውስጥ የገጠሙኝንም በገጠሙኝም የአመራር ችግሮችም ውስጥ ያየሁትን ነገር ነው የምናገረው አንዳንዴ እንደመፈክር ይመስላል አንዳንዴ እንደተዛዝም ይመስላል ማዘዝም ባልችልም ግን አትሊስት ሀሳቤ መናገር እችላለሁ ብዬ አስባለሁ ለሀሳቤ ደግሞ ተጠያቂ መሆን እችላለሁ ብዬ ነው በድፍረትም አንዳንድ ሀሳቦችን ያነሳውት ቅድምም እንደተነሳው ማለት ነው ሀሳቤ ነው የውስጤን ጩኸት ነው የማነሳው ማለት የሚቀበል ሰው ተቀብሎ ሊሄድ እንዲችል ለማለት ማለት ነው በመጨረሻ መጋቢ ስሜ ወዳነሱት ጥያቄዎች ይሄዳለው ስለ መሪነት ሳስብና ይህን መጽሐፍ በምጽፍበት ጊዜ እሳቸው እንዳሉት በአብዛኛው የተጠቀምኩት አገሪቱ ውስጥ ያሉ አማርኛ መጽሐፎችን ነው አንዳንዶቹ መጽሐፎች እንዲሁም ርዕሳቸውን ስትመለከቱ አሁን እዚህ እዚህ መጽሐፍ ውስጥ ስለ መሪነት የሚያነሳ ምን ነገር አለና ነው ይህን እንደ ዋቤ የተጠቀሰው ልትሉ ትችላላችሁ አንዳንዶቹ መጽሐፎች ምናልባት አንድ ሀሳብ ሊሆን ይችላል ያገኘውባቸው ክሬዲት መሰጠትም ስላለበት ነው እዛ ጋር የጠቀስኩትኝ ማለት ነው እና አገራዊ በሆነ አውድ ስለሆነ እያቀረብኩ ያለሁትኝ በምጽፍበት ጊዜ ወደ አይምሮዬ ያነበብኳቸው መጽሐፎች ሲመጡ ወደ እነሱ መጽሐፎች ይሄዳለው ያነበብኩበትን ቦታ ሄጅ ያገላብጣለው ያንን ሀሳብ ወደ ራሴ ሀሳብ አምጠች የራሳችን ነገር ብዙ ነገር እያለን ትክክልም እንደሆነን የሚታሰበው የሚታወቁ በአሁኑ አለም በአሁኑ ጊዜ በአለም አቀፍ ደረጃ በመሪነት በጣም የሚታወቁ ኤክስፐርት የሆኑ ሰዎችን መጽሐፍ የጠቀስን ከሆነ መጽሐፋችን በጣም ጥሩ እንደሆነ ተደርጎ ይታሰባል ያም ማስተሳሰብ መሰበር እንዳለበትም ለማሳየት ነው የጻፍኩትኝ ሀሳቤ ምንድን ነው ጥሩ ነው የነዚህ ሰዎች ሀሳብ መቀበል ምክንያቱም እነዛ ሰዎች እዛ ሀሳብ ላይ የደረሱት በጣም ብዙ መንገድ ሄደው ነው ብዙ አጥንተው ነው ብዙ ተመራምረው ነው ግን ደግሞ እኛ አለ የሚለውን ነገር መርሳት የለብንም ከዚህ አንጻር ነው አለማዊነትን አምነን የተቀበልን ይመስላል ብዙ ጊዜ ስለ አመራርን በምናነሳበት ጊዜ ያው መጽሐፍ ቅዱስ ውስጥ ስለ አመራር የሌለ ይመስል ወይም ደግሞ የጌታችንም ምሳሌ አናይም ብዙ ጊዜ የሚል ሀሳብ ይመስለኛል እና ይህ ጉድለት ታይቶበት ከሆነ ይህ መጽሐፍ የሚል ሀሳብ ተነስቷል እና መጀመሪያ መጽሐፉን ስጽፈው ለቤተ እምነትም ሰዎች እንደገና ደግሞ በማንኛውም አመራር ላይ ላሉ ሰዎች እንዲሆን አድርግ ነበር ስጽፌ ነበረው በኋላ ነው የለየሁት ምናልባት መጀመሪያው ወደ ሶስተኛው ገጽ ላይ አይታችሁት ከሆነ ቁጥር ሁለትና ቁጥር ሶስት ይቀጥላል እና ቁጥር ሁለት ቤተክርስቲያን ላይ ትኩረት ያደረገ ከአመራር አንጻር ፈለግ በዚሁ ርዕስ ሆኖ የቤተክርስቲያንን አመራር በተመለከተ ተተኪ ማፍራትን የተመለከተ የሚያነሳ ሀሳብ ነው ፒውርሊ ቤተክርስቲያን ላይ የሚነሳ ሀሳብ ነው ቁጥር ሶስት ደግሞ በቤተሰብ ደረጃ ተተኪ ትውልድ የሚያነሳ ነው እና መጽሐፉን እንደዚህ አድርጌ ስለከፈልኩት ነው እንጂ መጀመሪያ ላይ ብዙ ሀሳቦችን የማነሳውም ከመጽሐፍ ቅዱስ ነበረ እና ሲበዛብኝ ሌሎችንም ሰዎች ለማግኘት በሚል ያው ውስጡ ሐሳቡ ሲመረመር ይገኛል ብዙ ቦታ ላይ ታዩታላችሁ የመጽሐፍ ቅዱስ ተች እንዳለበት የምታዩት ነገር አለና በዛ መንገድ ማየት እንችላለን የአፍሪካ መሪዎችን የመጨረሻው ጥያቄ ነው የአፍሪካ መሪዎችን የአውሮፓውያን ጫና ለአመራራቸው ስራ ተጽዕኖ አልሆነም ወይ የሚል ያው እንደ ሐሳብም ይመስለኛል ያው እንደ ጥያቄ ላይሆን ይችላል የአፍሪካ መሪዎችን በተመለከተ ያነሳሁበት ቦታ ላይ በጥቂቱ አንስቸዋለ ይህንን ሀሳብ ማለት ሆን ተብሎ እኛ ብቃት እንደሌለን ጠባቂ እንድንሆን የሚሰራ ስራም አለ ስትመለከቱት ያው አሁንም ነጮችን በጣም እንደ አምላክ የሚፈሩ አፍሪካውያን እንዳሉ ያው ሁላችንም የምናውቀው ነገር ይመስለኛል እና የእኛ ነገር እንዳይወጣ ሆን ተብሎ የሚሰራ ማለት የነጮችም አስተሳሰብና አካሄድ እንዳለ ያው እኔም ይሄን ሀሳብ እጋራለሁ መጨረሻ ላይ የመንፈሳዊ መሪዎች ውድቀት ለአመራር መውደቅ አስተዋጽኦ አለው ብለ ታስባለ የሚል ነው እኔ በትክክል አለው ብዬ ነው ማስበው በዚህ ምድር ቤተ መግዛት አለባት መግዛት አለባት ስል በአስተሳሰብ በአመለካከት በጎውን ነገር በማምጣት በጎ ተጽዕኖ በመፍጠር ከመሪነት አንጻር ስለምናወራ መልካም የሆነ የአመራር ሞዴል ከቤተ ክርስቲያን መቀዳት አለበት ብዬ ነው ማስበው ያ ነገር ግን እየሆነ አይደለም እንደ ምሳሌ አንስተን በድፍረት ይኸው ብለን የምናቀርባቸውን ሰዎች እያጣን ያለ ይመስለኛል አሁን ሳ የቤተ ክርስቲያንን አመራር ስንመለከት የራሳችንንም ችግር ሳንፈታ የሌላውን ችግር ለመፍታት የምንሄድ አይነት ነገር ውስጥ የገባን ይመስለኛል እና ቤተ ክርስቲያን ስትነሳ በዓለም ያለው የአመራር ነገር ከፍ ይላል ብዬ ነው የማስበውና ሀሳቡ እጋራለሁ እግዲህ በትክክል መልሽ እንደሆነ ጥያቄያችሁን አላቅም አመሰግናለሁ እሺ እኔ የተወሰኑ ጥያቄዎች የተነሱ አሉ እነሱን ነው አድሬስ ማድረገው የመጀመሪያው አቶ ታምራት ያነሱት በምን ፍሬምወርክ ነው አቅርቦቱ ያሉት እንግዲህ ማንኛውም የመጽሐፍ ቅኝት የሚከተላቸውን ነጥቦች ስታንዳርድ አንደኛ መጽሐፍ ውስጥ ያለውን ኮንተንት ሁለተኛ ደግሞ የመጽሐፉን ዋና ሀሳብ ወይም ቴሲስ ከዚያ ደግሞ ሶስተኛ የመጽሐፉን ጠንካራ ጎን ከዚያ አራተኛ የመጽሐፉን ደካማ ጎንና ከዚያም በመጨረሻ ደግሞ ግምገማ ከሁለቱም የተወሰደ ይህንን ነው የተከተልኩት ፍሬምወርክ አጠቃላይ ማንኛውም ማንኛውንም መጽሐፍ ለቅኝት ላይ ብዙ ጊዜ የተለመዱ አካሄዶች ናቸው እንጂ ፓርቲኩላር አንድን የሊደርሽፕ ኮንሰፕት ወስጄ በዚያ ያንን የቫሌት በማድረግ ረገድ አደለም ያው እንደ ማንኛውም መጽሐፍ የመጽሐፍ ግምገማ ፍሬምወርክ ወይም ፎርማት ነው የተከተልኩት ሁለተኛ ሶሃ ተተኪ አለ አደለም ወይ ምን ያስፈልጋል ይ እየተተኩ አደለም ወይ ለምን ለምን ልፋት ያስፈልጋል የሚል ጥያቄም አንስተዋል አቶ ታምራት ግን አው እንደዚያ አንዱ ሌላውን እየተካ መጥቷል ግን እኛ እንግዲህ ዛሬ ካለንበት ከአንደኛው ክፍለ ዘመን ወደ ኋላ ብናይ አሁን በእኛ አውድ ስለ ኢትዮጵያ አውድ ነው የምንነጋገረው የብዙ ሺህ ዓመታት ታሪክ ባለጸጋንን ለሰው ልጆች ደህንነት ለሰው ልጆች የሚጠቅሙ ብዙ ነገሮች ከዚህ አገር ታሪክ ውስጥ ወጥተዋል ግን የመሪነት ስራችን ደግሞ የመሪነት አካሄድ የነበረው አካሄድ ደግሞ ለዚህ ለሆንበት ሁሉ ለደረስንበት ሁሉ አስተዋጽኦ እንዳለው ግልጽ ነው ስለዚህ በአጭሩ ታሪካችንን ብናይ እኛ አገር ሰዎች በተመሰረቱ ከተሞች በምኖሩበት ጊዜ ዋሻ ውስጥ የሚኖሩ የነበሩ ሀገሮች አድገው ችግራቸውን ፈተው ትልልቅ ቦታ ደርሰው እኛ ገና በጣም መሰረታዊ የሆነ እንግዲህ ብዙ ምሳሌዎች ለዚያ ማንሳት ይቻላል እና ያ ብዙ ግዙፍ ችግር ባለበት ሁኔታ ስላለን ስለዚህ ሪ የመርነት አካሄዳችንም ስልታችንም ዘቢያችንም ተፈትሾ ተስተካክሎ ወደፊት እንድናድግ እንድንሄድ አስተዋጽኦ የሚያደርግ እንዲሆን ለዚያ መጮህ መናገር ያስፈልገናል እና የአቶ ዳንኤል ጥሪ ከዚያ አንጻር መፈክርም ይሁን ምንም እኔ ሙግት ብያዋሉ ወይም ጥሪ በጣም ተገቢና አስፈላጊ ነው የለም የተበላሸ ነገር አለ ብለን መጮኋችን በጣም ተገቢ ነው ወደ ሩቅ እንኳን ባንሄድ በሀያኛው ክፍለ ዘመን የእኛ ሀገር በጣም ሀብታም ሀገር ነው በጣም ብዙ ሪሶርስ ያለበት ውሃ ለመሬት ብዙ ነገር ያለበት ግን በሀያኛው ክፍለ ዘመን የረሃብ ምሳሌ ሆንን ነው ያለፍ ነው ከስልሳም ዓመት በፊት ማለት በሁለቱም ሶስት ጊዜ ለዚያ ዋነኛው ምክንያት የመርነት ምክንያት እንደሆነ ይህን መካል አንችልም ምንም አያነጋግርም ይሄ ዓለም የሚያውቀውነት ነው እና የመርነት ችግራችን ነው ለዚያ የዳረገን ዋናው ብዙ ሚሊየን ሰዎች የሚበሉት አጥተው ሁለት ሶስት ጊዜ በሚሊዮኖች የሞትበት ጋር ታሪክ ነው ያለን ስለዚህ ለዚያ ያለን የመሪነት አካሄድ ለዚያ አስተዋጽኦ ማድረጉ ምንም አያነጋግርም ስለዚህ የለም ይሄ ነገር መለወጥ አለበት አያስኬድም ብለን መጫዋችን ተገቢ ነው ያስፈልጋል የበለጠ መጫ ያለብን መለወጥም አለበት እና የዚያ ጩፈት ወይም ጥሪ አንዱ አካል ነው በእነህ ነገሮች መነጋገራችን ወይም ይሄን ይሄን ማድረጋችን ይሄ እንግዲህ በጣም ሰፊ ሀሳብ ነው ግን እውነት ነው ሁለተኛው ተናጋሪ አቶ ሳሚ ያሉት ለን በተለይ እኔ ጠይቁት ወቅታዊን የኢትዮጵያ ሁኔታ እንዴት ያዩታል ያሉትን እኔ አሁን እንደተናገድኩት ነው ማየው በጣም ብዙ ችግር አለብን ያንን ብዙ ችግራችንን ለመፍታት ሁላችንም ችግሩን መናገር ሳይሆን የመፍትሄ አካል ለመሆን በያለንበት ጥረት ማድረግ አለብን እያንዳንዱ ሰው ቤቱን ከጠረገ ከተማዋ ንጹህ ትሆናለች የሚባል ሁላችን የምናውቀው አባባል አለ እያንዳንዳችን በዚያች ባለንበት ቦታ ትንሽ የራሳችንን ድርሻ ካደረግን ለሀገርም ለትውልድም አስተዋጽኦ አደረግን ማለት ነው ይገርማቸዋል አንድን ችግር ተናግሮ መተው ብቻ የመፍትሄ አካል መሆን አደለም እንደው መሪነትም አደለም መሪነት አንድን ችግር አይቶ ለዚያ ችግር መፍትሄ እንዳለ አይቶ የመፍትሄ አካል ለመሆን እርምጃ ለመውሰድ ጀምሮ ያንን ነገር ደግሞ መጨረስ ነው መሪነት ስለዚህ የትም ይሁን ቤተክርስቲያንም ይሁን ቤተሰብም ይሁን ሰፈርም ይሁን እድርም ይሁን ቀበሌም ይሁን መስሪያ ቤትም ይሁን የራሳችንን ትንሽ ድርሻን የመወጣት ሀላፍነት አለብን ስለዚህ ሁላችንም ይሄን ማድረግ አለብን ልክ ነው ግዙፍ ችግር አለብን ችግራችን ደግሞ በጣም እንትን ያለ ነው በጣም የተያዘ ነው ዘርፈ ብዙ ነው ደግሞ ውስብስብ ነው የብዙ ነገር ድምር ነው ሃይማኖት ጎሳ ፖለቲካ ኢኮኖሚ ታሪክ እነ ሁሉ ነገሮች በመልካም ጎኑ መልካም ሊሆኑ ይስችሉ ደግሞ የችግር አካል ሆነው አሁን ላለንበት አድርሳ ስለዚህ ይህን ችግራችን ተገንዝበን የመፍትሄ አካል ለመሆን የየራሳችንን ጥረት እያንዳንዳችን አድርግ በነገራችን ላይ መጮህ ብቻ ወይም አንድን ችግር እንዳለ መናገር ብቻ የመፍትሄ አካል መሆን አይደለም ትንሽም ቢሆን ለመፍትሄ አስተዋጽኦ ማድረግ ነው ስለዚህ ግዙፍ ችግር አለን ለዚያ ችግር ግን ሁላችንም የራሳችንን ድርሻ ለመወጣት ጥረት ማድረግ አለብን ይሄ መጨረሻ ላይ ወንድም ስሜ ከተናገረው ጋር እንትን ይላል ይገናኛል ምን ማለት ነው እኛ የቤተክርስቲያን አካል ነን ሁላችንም ቤተክርስቲያን ስንል ስለ መሪዎች አይደለም የምናገረው ሁላችንም እኛ ቤተ ነን እያንዳንዳችን የክርስቶስ አካል በመሆናችን የክርስቶስ ደቀ መዝሙርት በመሆናችን የተቀበልነው ጥሪ የመኖራችን ምክንያት የዓለም ጨውና ብርሃን መሆን ማለት እያንዳንዳችን በያለንበት ቦታ የመፍትሄ አካል መልካም ስራ የምንሰራ መልካም ምሳሌ የምንሆን ብርሃን የምንሆን እንድንሆን ነው መጠኑ ልለያይ ይችላል ደረጃው ልለያይ ይችላል ግን ያ አይደለም እሹ ግን በቻልንበት እያንዳንዳችን የመፍትሄ አካል ግን መሆን አለብን ያን ካደረግን ብቻ ነው ድርሻችንን ተወጥተናል አበርክተናል ማለት የምንችለው አቶ ዳዊት ያሉት አይኛኮ መጽሐፉን እንድታነብልን ሳይሆን አንተ የአንተን ሀሳብ እንድትናገር ነው የምንፈልገው ብለው ያሉት ትክክል ነው ግን እኔ እንትኑን ማክበር ስላለብኝ ነው ቡክ ሪቪው ሲደረግ የደራሲ ሀሳብ ሪስፔክት ነው የሚቀርበው የኔን ሀሳብ ደግሞ እኔ ምን እንደማስብ በመርነት ዙሪያ ትንሽ ትንሽ ተናግር ያለው ከዚያም የበል ለምን እንግዲህ አንድ መጽሐፍን ሪቪው የሚያደርግ ሰው ይሄ መጽሐፍ እንዲመጽሐፍ አለበት ማለት የለበትም እንደዚያ ለማለት ነው ምክንያቱም መጽሐፉ አሁን ይሄ መጽሐፍ የአቶ ዳንኤል መጽሐፍ ነው የተስፋዊ መጽሐፍ አይደለም ስለዚህ እሳቸው እንደጻፉት እሳቸው እንደጻፉት ብዬ ነው ማቀርበው መሆንም ያለበት እንደሱ ነው እንግዲህ አቶ ዳዊት የኔን ቪው በተለይ ማወቅ ከፈለጉ ደግሞ እዚህ ቅድም እግዚአብሔር ስጣቸው አቶ መራዊንትን ብሏል እዚህ ላይ ስለ ተተክነትም ስለሌላው መርነት ምን መሆን አለበት የሚል አለ ስለዚህ እሱን እዛ ላይ አለ ለማለት ነው እና ግን ከተነሳው ነገር አንጻር እኔ የኢትዮጵያን አጠቃላይ የመሪነትንም ሌላውንም ነገር ማለት አሉ እዚህ ውስጥ እኔም ስለጠቅሻ ያለው ግን የኔ እንደ አቶ ዳንኤል ሳይሆን ያው የተዘጋጀው እንደ ሪሰርች ስለሆነ ድርቅ ያለ ቴክስት ሊሆን ይችላል እና ግን ሀሳቡ ግን መሪነት መሆን አለበት ይሄ ነው መሆን አለበት የሚል ሀሳብ ግን እዛ ውስጥ አለ ስለዚህ ሪሊ ያንን መጋፈዝ ፈልጋለሁ እንትን ከሆነም ያንን ጥንቃቄ ማድረግም አለበት አንድ መጽሐፍ ሪቪ የሚያደረግ ሰው የጻፊውን መጽሐፍ እንጂ የራሱን እንዳልሆነ ያ ስለሆነ ነው ግን እዚህ ላይ አንድ ማየት ያለብን ነገር አለ በማንኛውም መጽሐፍ ውስጥ ከሌላ ቦታ የተጻፈን ነገር ወስደን ስንወስድ ወይም ስለ ሳይንስ ለምሳሌ ስለ አመራር ሳይንስ አቶ ዳኒኤል በተደጋጋሚ ስለ አመራር ሳይንስ አንስተዋል የአመራር ሳይንስ ስራ ቶክዮ የሚሰራ ሎስ አንጀለስ የሚሰራ ሞስኮ የሚሰራ ኬፕታን የሚሰራ የዚያ የአንድ ሪሰርች ውጤት የሰው ሁሉ የሁላችንም ነው አንዴ ጥናቱ ተደርጎ ተጽፎ ፓብሊሽ ከሆነ በኋላ የሁሉም ነው ቢሎንግስ ማኒቲ የሁሉም ነው የአንድ አካል አደለም እንደሱ ነው አሁን ደግሞ የእኛ ጊዜ በጣም የተቀራረበ አለም ውስጥ ነው እና ያንን ይሄ የእኛ አደለም ብለን እንደሱ አስኬድም እንደሱ አይደለም ሳይንስ የሁሉም ነው ምክንያቱም ያ ሳይንሳዊ ግኝት የሁሉም ነው ሁላችንም እንድንጠቀምበት የተገኘ ነው እኛም ደግሞ እንደ ኢትዮጵያውያን አሁን ስለ መሪነት የምናገረው በጣም ብዙ በጣም መልካም የሆኑ በብዙ ሺህ ዓመት ታሪክ ውስጥ የዳበሩ ሁሉም የህብረተሰብ ቅድም አቶ ዳንኤል እንዳሉት እያንዳንዱ ማህበረሰብ የከበረ የዳበረ ትውልድን ያቆየ የመርነት ታሪክ ልምድ የማህበረሰብ ሴት አለን ያ ተጽፎ ተጠንቶ ለትውልድ መተላለፍ አለበት ያ ማለት ያ እንደ መጽሐፍ ቅዱስ ሁሉም ነገር ንጹህ ማለት አይደለም ግን በጣም ትልቅ ችግር ደግሞ ያ አበርክቷል ያ መታረም አለበት እኔ እንግዲህ ከሀምሳ ዓመት በፊት ነው ኃይለ የሞቱት ስለዚህ አሁን ከታሪክ አንጻር ስለቆዩ ከሀምሳ ዓመት በፊት ስለነበረ ነገር መናገር ይቻላል ይመቻል የታሪክ ተማሪ ስለሆንኩ ስለ ታሪክ ማነሳውና አንድ የህል ስላሴ አምባሳደር የነበሩ ሰው ልጅ ዮሐንስ መሸሻ ይባላሉ እና እንግሊዝ ሀገርና ጣሊያ ነገር የጃኖ አምባሳደር ነበሩ አሁን ሞተዋል እና እንግሊዝ ሀገር ነበር ብዙ የኖሩት የነበሩ የጃኖ መንግስት ሲወድቅ እና እዚህ ላይ ጠቅሰውታላቸው ዳንኤል በ1953 ቀይ መብራት ለጃኖ መንግስት ሁኔታው ሲያሳይ ምክንያቱም ጃንሆይ እዚህ ላይ አቶ ዳንኤል ተጠቅሱት ከዚ በፊት በጣም ፕሮግሬሲቭ ነበሩ ብዙ ሰዎች አስተምረዋል ብዙ ነገር አድርገዋል ግን ያው እንደ ሰዎች ውስን ስለሆንን እያራጁ ሲመጡ ከጊዜው ጋር የዓለምን ሁኔታ ሌላውን ነገር አይተው ያንን ነገር ወደፊት ማስኬድ የሚችል ተተኪ የሳቸው መሪ አላዘጋጁም ነበር ስለዚህ ቀይ መብራቱ በቤተ መንግስታቸው ትልልቅ መሪዎቻቸው ተገድለው ያነበረ ቀኝ መብራቱ በኋላ የቅርብ መሪዎቻቸው ተደናግጠው እንደ ነገር እየተበላሸ ነው ስሏቸው ልጅ ዮሐንስ እንደነገሩኝ ከሳቸው እንደሰማሁት አይ እንደውም አኮረፉ በጣም ለነገጡ ይህን ሁሉ አድርገን እንዴት ይሄ ይሆንብናል እሳቸው በሉራ ነው የሚናገሩት ከዚያ ግን እንትናቸው አይ በቀኛ ከሄድም በኋላ ስላሴዎች እንደፈለጉ ያርጉት ስለዚህ እኛ ከሄድን በኋላ ስላሴዎች እንደፈለጉ ያርጉት ምን ማለት ነው እንግዲህ እኔ ከሄድኩ በኋላ ምን ይሆናል ብለው አላሰቡም ማለት ነው ያለፈ በነገራችን ላይ ከዚያ በኋላ ያሉ መሪዎች ከዚያ ይባሱ በደንብ እንፈተሻቸው ሊሆኑ ይችላሉ ግን የቆየ ስለሆነ ነው የምንናገረው ስለዚህ ሪሊ እኔ ከሄድኩ በኋላ ይሄ እንዴት ይሆናል በመንገድ ይወጣል የሚል ሀሳብ ለማሰብ አቅምም ጊዜም አልነበራቸውም እንግዲህ ያ ነው ስለ ተተኪነት አላሰቡም ነበረ አላዘጋጁም ብለን የምንለው እንደኛ ነገሮች ብዙ ስላሉ ነው ይህን ስል እኔ ብቻይን አደለሁም ፕሮፌሰር ባህሩ ዘውዴ ኢትዮጵያ ታሪክ ብሎ በጻፉት መጽሐፋቸው በጣም ፖዚቲቭ ነገር መጀመሪያ ጃነው የሰሩትን ጠቅሰው ከዚያ በኋላ በሲንጉላር ነው እሳቸው እንትን ያሉት አይ ከዚያ ስላሴ እንደ ኢትዮጵያ ተራሮች ለዘላለም የሚኖር መሰለ ምክንያቱም በቃ ሁሉ ነገር እሳቸው ከሌሉ እንደሚቀጥሉ አድርገው ነው ስለዚህ አላሰቡም ማለት ነው እና ያ ክፍተት ሁሌ መሪዎች ውስጥ ይኖራል የሚኖር ነው መሆን የለበትም መታሰብ አለበት አቶ ዳንኤል እንዳሉት ይቀጥላል ህይወት ያልፋል እንዴት እንደሚቀጥል መታሰብ አለበት ደግሞ የሚቀጥለው የተሻለ መሆን አለበት በነበረው ብቻ መቀጠል የለበትም በነበረው በመቀጠሉ እኛ ብዙ ተጎተናል ግን ከአሁን በኋላ እኛ የተሻለ ነገር እኛም ካለን ለሚቀጥለው ውድድ የተሻለ ነገር ማድረግ አለብን የሚለውን ለማሳሰብ ነውን ያ መንፈሳዊ ሀላፍነታችን ነው በነገራችን ላይ አቶ ስሜ እንዳሳሰቡት የዓለም ጫውና ብርሃን መሆናችን ደቀበላያችንም ለወረዳችንም ቀጥሎ ላለውም ደረጃ በሀገርም ደረጃ መልካም ምሳሌ መሆን ያ ተልእኳችን ነው ያንን በተገቢ መንገድ አልተወጣንም አላደረግንም ምንም ጥያቄ የለም ይሄ ትክክል ነው አሁን የኢትዮጵያ ቤተ ክርስቲያን ላይ እንደውም በጣም የብዙ ነገር መጥፎ ምሳሌዎች መሆናችን ሁላችን የምናውቀው ነው ያ መታረም አለበት ለዚያ መጮ ይሄ ልክ አይደለም ብለን መናገር አለብን ልክ ያልሆነ የተበላሸ ያልተስተካከለ በጣም ብዙ ነገር አለ ለዚያ እኔም ሆንኩ ሌሎች የኔ ባልደረቦች ወይም ሁላችንም አስተዋጽኦ አለን ምሳሌ ያልሆንበት መጥፎ ምሳሌ የሆንበት ወይም ስህተትን ላይ ቻሌንጅ ያላረግንበት ብዙ ጊዜ አለ። ግን እንደሱ መሆን የለበትም እኛ መንግስትን የመንግስትን አካል ወይም ወረዳን ወይም ሌላውን ለማረም የምንችለው መጀመሪያ በተግባር በማሳየት ነው መልካም ምሳሌ ነው በመቅረብ ነው ዛሬ አሁን እንግዲህ ትልቅ አርስቶ ስላለው ኮራፕሽን ለምሳሌ ለመናገር እኛ እንደ ቤተክርስቲያኑ መሪዎችና አገልጋዮች አቅም ነው የሞራል ብቃት አለ ነው እኔ አይመስለኝም ምክንያቱም ቤተ ውስጥ ያለው ልብነት ከዚያኛው ይብስ እንደሆን እንጂ የሚያንስ አይመስለኝም ስለዚህ መጀመሪያ የራሳችንን ዙሪያ ነው ማስተካከል ያለ ይ አንዱ ምሳሌ ነው ሌላም ሁሉ እንደሱ ነው ስለዚህ ስሜ እንዳሳስበን እኛ ትልቅ አላፍነት አለብን በምንጽፈውም በሌላውም ይሄን ማድረግ አለብን ለማለት ነው አመሰግናለሁ ከዚህ ቀጥሎ ለአንድ ለሁለት ሰው እድል እሰጣለሁ ከዛ በኋላ ወደ ማጠቃላይ እንሄዳለን እኔ ምን እንደተባለው ጋሽ ተስፋይንም ዳኒንም በጣም አመስገን ፈልጋሉ ንኪ የሁለት ኮመንት ብቻ ነው ያለኝ አንደኛ ለሁለታችሁም ጥያቄ ነው አንደኛው ግን ለዳኒ መጽሐፉ ቅድምም ዶክተር ተስፋይ ሲሉት ነበር ሄቢሰፋ ጠለቅ ቢልና ቮሊዩም ሆኖ ዲፍረንት ቮሊዩም ሆኖ እያንዳንዱ ንዴቪዝ ቢገባበት ጥሩ ይመስለኛል ማለት ላይ ላይ ላ ቅምሻ ቅምሻ ነገር ሆነች እና ሌላው ሁለተኛው ሀሳቤ ስለ መሪ ስናስብ ሁልጊዜ ግራ የሚገባኝ ነገር ስለሆነ ማለት ነው ችግሩን ስናወራ በኢትዮጵያ ታሪክ ተተኪ ኖሮ አያቅም ስንል ነበር ቅድምም የአፄውንም ታሪክ ተነስተል በፊውዳል ስርዓት እንግዲህ ሶሻሊስቱንም ስናቅ በደርግ ዘመን አብዮት ትውልዱን በላችሁ እየተባለ አደለ ቀይ ሽብር ነጭ ሽብር እየተባለ ትውልዱ ሲያልቅ ነው ይኖረው የሚተካ እንዲኖር አይፈለግም ነበረ መሪዎች ኢንቴንሽና አስበው ይሰሩት እስኪመስል ድረስ እንዲሁም ደግሞ በኢህአዲግ ወይም በህዋት ጊዜ ደግሞ ትውልዱ ለከፍተኛ የሞራል ውድቀት የተዳረገበት ነው መሪዎች ራሳቸው ነፍሳቸውን ይማርና የሞቱት ጠቅላይ ሚኒስትራችን አቶ መለስ ሌባ እስካልተያዘ ድረስ ምንድን ነው ብሎ ነበር ስራ ነው ተብሎ ነበረ ላይክ መሪ ነው ይሄን ያለው ኮመርሻል ሴክስ ሴተኛ አዳሪ የሚለው ኢሞራል ለሆነ ስራ እሳቸው መድረክ ላይ ቆመው ኮመርሻል ሴክስ ወርከርስ አድርገውት እንደ ስራ እንዲሆን አድርጎ ትብርዱ ለሞራል ውድቀት የዘፈቀ ነው እንግዲህ ኢትዮጵያን ታሪክ ዞር ብለን ስናይ እኛም የሚያደግንበት ስርዓት ደሴም ስርዓት ነው አሁንም ቅድም እንደተባለው ቤተክርስቲያንም እራሷ ያ ዳት ማች ኮራፕሽንን ለመቃወም ሞራል ቫልዩ ይላተም እየተባለ ነው ሶ ማን ነው ማንንም ያፈራው አይደለ ላይክ የጨቀየ ያጨቀያል እንጂ ያጸዳም ሶ ታሪካችንም እኛም ኢቭን ዌን ጎ ፋሚሊ ደግሞ ቤተሰብ ስንል ደግሞ አሁን ላይክ 2 ኢየርስ ጃንዋሪ ላይ የወጣ ዳታ አዲስ አበባ ብቻ በፌዴራል ፍርድ ቤት ሄዶ አክቹዋሊ ፍቼ ተፈጠመው በአንድ ወር ብቻ 17 ነው ይሄ ዳታ ነው እንግዲህ ኢማጂን ከእንደዛ ከፈረሰ ትውልድ የሚወጣ ከፈረሰ ቤተሰብ የሚወጣ ትውልድ የነሱ ደግሞ ጓደኞች ይሆናሉ ትምህርት ስርዓታችን ወድቋል ስንባባል ነበረ የበፊቱ ስርዓት ታሪክን ዲፓርትመንት የዘጋ ነው ላይ ካላለ ሜጀር ሜጀር የሚባሉ ነገር ስለዚህ የት ሄደን ነው እኛስ የተማር ነው እኛስ ደግሞ የት ሆነን ነው ተተኪስ የምናፈረው አንዳንድ ጊዜ የምፈራው ምንድነው ተተኪ ተሆን ሴሌብሪቲስ የጠቀስካቸዋሉ ሚዲያዎች ሴሌብሪቲዎቹ አሁን አክቲቪስቶች ምና የምንላቸው ብር እስካገኙ ድረስ ነው እንጂ ለማንም ኬር የሚሰጥ እንደሌለ ሁላችንም እናውቀዋለን ስለዚህ በምን ቦታ ነው እንዴትስ ስኔስ በምን አውቄ ነው አንድ ሰው ምናለ ስለ ፓረንቲንግ ስናስተምር እንግዲህ ምን ላርግ አለ ተመረኩ አግባሉኝ አገባው ውለዳሉኝ ወለድኩ እደ ድገም እንጂ ሲሉ ደገምኩ ሶ እንዴት አድርጌ ልጁ ዴ ፓርቲ ስጨፍር ተይዛ ማለት ነው የቸርች ሰው ነው ሶ ኖባዲ ኖስ በእንደዚህ አይነት ታሪክ አልፈን እንዴት ትስኖ ተተኪ የምናፈረው አዲስ የመጣው ያሁ እንደምናየው ነው ፒም አናር ሃይ ዴፊኒሽን ኦፍ እንጂ ለውጥ ሲመጣ አላየንም ከሞራል አንጻር ትውልድ ከመተካት አንጻር ስለዚህ ለሁለታችሁም ጥያቄ እንዲሆን ነው ምንድን ነው ምንተከው ማን ነው ማንን የመጨረሻውን ሀሳባቸውን እንዲሰጡ በተለይ መጨረሻ ባነሳችሁ ትጂ ሀሳብ እንዲሁም የማጠቃላይ ሀሳባቸውን እንዲሰጡ ለጥቂት ደቂቃ ለሁለቱም ለግምጋሚውም ለጸሐፊው ምድል ሰጣለሁ እሺ አመሰግናለሁ ትግስት ያነሳችው ጥያቄ ማን ማንን ነው የሚተካው ምንድን ነው የምንተካው የሚለውን ነው እና ይሄን ያለ እንትን ዲስፕሪት መሆን ያለብን አይመስለኝም ምክንያቱም ታምራት እንዳሉ እ ትውልድ ይቀጥላል እኛ ኮንትሪቢዩት ብናደረግም ባናደረግም እኮ እንትኑ ይቀጥላል ማሽኑ ይቀጥላል ግን ለማድረግ ደግሞ እድላለን እኔ በጣም ቀላል ምሳሌ ይሄ ኢየሱስ ክርስቶስ የተናገረው የመበለቷ ታሪክ ነው ለእኔ ሀብታሞች በሳጥን ሙሉ መኪና ምንድነው ገንዘብ አምጥተው ግን አምስት ሳንትም የማይሆን ደግሞ መበልቷ ስትሰጥ ያ በእግዚአብሔር ሚዛን ትልቅ ነበር አይደለም ስለዚህ ትግስት አንድ ሰው ወይም ሁለት ሰው ወይም ሁለት ልጆች ማቅናት ከቻለች በቃ ድርሻዋን የተሰጣት ያ ከሆነ ጨርሳለች ማለት ነው በነገራችን ላይ ትግስት ከዚያ የበለጠ እንዳላት አቃለሁ ብዙ ነገር ላይ ስለምትገባ ግን ግን ዝም ብዬ አሁን እሷ ስላነሳች ብዬ ነው አንድ አንድ እንኳን ከአንድ የበለጠ ሁላችንም ማድረግ እንችላለን ምክንያቱም ብዙ እድል ብዙ መንገድ ብዙ ኦፖርቹኒቲ ስላለን ስለዚህ ብዙ መተካት የምንችለው ትውልድን ለማቅናት አክቹዋሊ የአቶ ዳንኤልን ቋንቋ ልጠቀም እኔና እናንተ ልክ የጠቀሷቸው የትውልድ መሐንዲሶች ሁላችንም እንደሆንን ነው ማስበው ምክንያቱም እዚህ ውስጥ የተለያየ ሮል አለን የሰፈር ባይብል ስተዲ ወይም ኳር ውስጥ ወይም ሌላ በጣም ብዙ ሮል ያለን ሰዎች ነን ስለዚህ በጣም ብዙ ድል ሌሎችን ለማቅናት ለማስተካከል በሌሎች ውስጥ ቅነትን ለመትከል ለማሳደግ ለመኮትኮት እድል ያለን ሰዎች ነን ስለዚህ ዝኖ ኖ ኒድ ተገቢ ትክክል አይደለም ትግስት ምንም ዲስፔር የምናደርግበት ምክንያት ሊሆን አይገብ አክቹዋሊ ቻርልስ ኮልሰን የሚባሉ ሞታል አንድ ትልቅ ሰውዬ የፕሬዚደንት ምስትን ጀመሩ እንደዚህ ይላሉ ዲስፔር ሲን ኢትስ ዲናያል ይላሉ ምንም ተስፋ መቁረጥ የለብንም ምክንያቱም እኛ ባለን እድል በተከፈተልን ባገኘነው ጊዜ የእኛን ድርሻ ማበረከት እንጂ የዓለምን ሁሉ ችግር እኛ እንድንፈታም አይጠበቅም ግን የተሰጠንን ባለን ትንሽ ነገር ትውልድን ለማቅናት ለትውልድ ትክክለኛ መሐንዲስ ጥሩ አድርገን የምንገነባ ለመሆን እድሉ አለን ይሄ ልክ አይደለም በዚህ መንገድ ነው መኬድ ያለበት ብለን ለማለት ያንን ያለን እድል እንድንፈጽም እንጂ እኛ የሁሉን ችግር አንዳችንም መፍታት አንችልም በነገራችን ላይ እኛ ከምንገምተው የበለጠ ደግሞ በአካባቢያችን ፖዚቲቭ ነገሮች ደግሞ አሉ እሱንም ማየት ጥሩ ነው እንግዲህ ብዙ ጊዜ የሚጎላው ደግሞ ኔጌቲቭ ነው ኔጋቲቭ መታየት አለበት ግን ፖዚቲቭን ጥሩ የሚሆነው ግን ፖዚቲቭን አይቶ በሱ ላይ መገንባት ነው ስለዚህ ተስፋ መቁረጥ የለብንም በጣም ብዙ እድል አለን ብዙ ማበረከት የምንችለው ነገር አለ ዛሬ ማበረከት ስላለብን ነገር ስለ ታሪካችን በታሪካችን ላይ ስላለው ነገር ታሪካችን የሚጠቅመን ከተማርንበት ነው የለም ይሄ ልክ አልነበረም ግን አሁን መሆን ያለበት ይሄ ነው ብለን ያንም ማወቅ ብቻ ሳይሆን እኛ ደግሞ በትንሹ በቤተሰብ ሊሆን ይችላል በሰፈር በቀበሌ ሊሆን ይችላል ትንሽ ነገር ካበረከትን ወይም በአጥቢያችን የራሳችን ድርሻ ጨርሰናል ማለት ነው ስለዚህ ዲስፔር ማድረግ የለብንም ለማለት ነው መሰግናለሁ እሺ አመሰግናለሁ 2013 ላይ ይህ መጽሐፍ ሲመረቅ ምናልባት ብሔራዊ ቲያትር የነበራችሁ ሰዎች አንድ ሀሳብ አንስቼ ነበረ የመጽሐፉ ሐሳብ ጥንስ ሲጠነሰስ ሁለተኛ ልጃችን የተወለደበት ጊዜ ነበረ እና የተመረቀበት ጊዜ ደግሞ የእሱ ልደት የነበረበት ጊዜ ነበረ ያኔ እዛ መድረክ ላይ ልደቱን አክብረናል አሁን ደግሞ የመጀመሪያ ልጃችን ልደት ዛሬ ነው ግጥምጥሞሹ በጣም ስለገረመኝ ነው ጥኔ ተነስ ብድግበል ቢኒያም ከግጥምጥሞሹ ስለገረመኝ ነው ተቀመጡ እግዚአብሔር የተባረከ የሆነ እግዚአብሔር ፍሬን የሚሰጣል ቅድም ተምራት አንድ ጥያቄ አድርጌ ነበረ እና ከ2010 በኋላ ያለው ምን ነው ፈራሃው ብለህ ተናግረ ነበረ ያው ለዚህ ነው የጻፍኩት ለዚህ ትውልድ ነው የጻፍኩትኝ ይሄ ነው ሀሳቡ ያለፍንበትን የመጣንበትን አሳይቻለሁ ከንጉስ ጀምሮ እስከ ጠቅላይ ሚኒስትር በሚል ርዕስ ስር የመጣንበት ተተኪ ከማፍራት አንጻር የመጣንበትን ፍልስፍና አሳይቻለሁ እዚህ መጽሐፍ ላይ ይህንን ማየት ያለበት አሁን ያለው ትውልድ ነው አሁን ያለው ትውልድ እንዲማር ነው ለዛ ነው ይህንን ደግሞ ትንሽ ቆይቶ ደግሞ ሌላ ትውልድ ደግሞ ያነሰዋል አሁን ያለውን ነገር በሶስት በአራት ዓመታት ውስጥ ምንም ነገር ማለት ስለማይቻል ማለት ነው ሁላችንም ኃላፊነት አለብን ቲጂ እንዳነሳችው ቅጽ ሆኖ ቢቀጥል የሚለውን ሀሳብ ተቀብዬ ማለት ነው ሆን ተብሎ በቀደሙት መሪዎች ላይ አልተሰራም የቀደሙት መሪዎች በትውልድ ላይ እንዲህ አይነት ትውልድ እንዲኖር አልሰሩም ወይ የሚለውን ነገር ያው በአንድም በሌላ ማንሰጭዋለሁ እያንዳንዳችን ግን ኃላፊነት አለብን ባለንበት ቦታ ባለንበት ቦታ እስቲ ትውልድ ላይ ተጽዕኖ ለማድረግ ራሳችን እነሳ ከቤታችን ከጎረቤታችን ከአካባቢያችን ጀምሮ ማለት ነውና እዚህ መጽሐፍ ላይ አንድ የጠቀስኩት አባባል የገረመኝ አባባል አለ እሱን ልበላችሁና ጨርሳለሁ ጀነራል ሰአረ በሞቱ ጊዜ አንድ ኮረኔል ተነስተው አንድ ሀሳብ ተናግረው ነበር እዚህ ላይ ገልጨዋለሁ ምናሉ መሪዎች እባካችሁ ምሩን አሉ እያንዳንዳችንም ለሀገራችን እድገት አንዳንድ ጠጠር እንጣል ብለው ተናገሩ እናአባባሉ በጣም በጣም ስለገረመ ነው እንትን ያልኩት እያንዳንዳችን ሀላፊነት አለብን መንግስት እንደ መንግስት ሀላፊነት አለበት ራሳችንም እያንዳንዳችን ሀላፊነት አለብን በመጨረሻ እን በተለያየ መንገድ በመንግስት አመራር ላይ ላሉ ሰዎች በቤተ እምነትም ላሉ ሰዎች ለእናንተ አደራ ምሰጠው ማለት ነው በቅርብም በሩቁም የምታውቃቸው አመራር ሊኖሩ ይችላሉ ይሄ መጽሐፍ ከስታችሁ ብትሰጡ ደስ ይለኛል እነሱ ጋር መድረስ ስላለበት ማለት ነው የተወሰኑ ኮፒዎች ውጭ አሉና ይህንን በማድረግም አንድ ስራ ብትሰሩ ለማለት ነው ያው እዚህ መጽሐፍ ላይ የሚቀመጥ ዋጋ የመጽሐፉን ሀሳብ የሚተምን አይደለም የመጽሐፉን ወጪም አይተምንም ገብቷቸዋል ያው ለሰዎች እንዲደርስ ከማድረግ አንጻር ነውና በመጨረሻ በጣም አመሰግናለሁ ስለ ትግስታችሁም ህንፀትንም በጣም አመስገን እፈልጋለሁ አንብባችሁም ማስተያየት የሰጣችሁኝንም ሰዎች ከመስጠትም የታቀባችሁትንም ሰዎች በጣም አመሰግናለሁ እግዚአብሔር ይባርካችሁ